ሀይ ህሉና መለሰ ነኝ። ዛሬ ስለ አሬ አስረዳችኋለሁ። አብራችሁን ቆዩ። አሬን ምንጠቀመው ለቀለል አድርገን ቫሪያብሎችን ብዙ ስሞች ሳናወጣ ቀለል አድርገን ቫሊዎችን ለመስጠት ነው። አሁን የመጀመሪያ አሬያችን እንሰራለን። ለመስራት እኔ ምጽፎን ጻፉት። ይሄኛውን ጽፋላችሁ። አሁን ድሮ ምንጽፈው ኢንትጀር የተለያዩ ቫሊዎችን ሲሰጥ ምንጽፈው ኢንት እንልና እንደዚህ ነበር ምንጽፈው። ድሮ ስንጽፍ ኢንትጀሮችን እንደዚህ ነበር ምንጽፈው። ግን አሁን ያረኩት እንዳለ እነዚህን ቫሊዎቹን በአንድ ከርሊ ብሬስ ውስጥ ሁሉንም አድርጌ ጻፍኩኝ ማለት ነው። እንደዚህ ብዙ ኢንትጀሮች ከምትፈጥሩ በቀላሉ እንደዚህ መጻፍ ትችላላችሁ። ሁሉንም በአንድ ላይ ማድረግ በኢንትጀርም እንደዛ ማድረግ ትችላላችሁ። ለምሳሌ ይሄኛውን ላጥፈውና ላሳያችሁ። እንደዚህ አድርገን መጻፍ እንችላለን። እንደዚህ ኢንት ፎልደር 1 ብለን ሁሉንም ስማቸውን በተርታ እንደዚህ መጻፍ እንችላለን ባጭሩ ለመጻፍ። ከዛ በኋላ ግን ቫልዩአቸውን ግዴታ እንደዚህ መስጠት አለብን። ይሄኛው ግን የሚያረግልን አሪም ያረግልን ኢንት ብለን ሁለት ስኩዌር ብራኬቶችን ከፍታለን። ከዛ በኋላ ፎልደር እንላለን። ምፈልጉትን የኢንቲጀር ስም መስጠት ትችላላችሁ። ሊስት ማለት ትችላላችሁ። ኤ ማለት ትችላላችሁ። ምፈልጉን ማለት ትችላላችሁ። ግን በግሩፕ ስትሰሩ አሪፍ ስም ስጡት። ከምትሰሩ ፕሮጀክት ጋር መሄድ ስም ስጡት። ከመሄድ ስም ትሰጣላችሁ። አሁን የሰጠሁት ፎልደር ብዬ ነው፣ ለምሳሌ ለማድረግ ነው። ከዛ ፎልደር ዋን ላይ 100 ፋይሎች አሉ፣ ፎልደር ቱ ላይ 50 አሉ፣ ፎልደር ትሪ ላይ ቱ አሉ ምናምን ብዬ ይሰጣሉኝ። ግን አሬ ላይ ስናነብ እንደዚህ እንዳሁኑ ፎልደር ዋን ምናምን ብለን አይደለም ምንጀምረው። ኢንዴክስ የሚባል ነገር አለ። ኢንዴክስ ፖይንታችን የሚሆኑ መጀመሪያ ስትጀምሩ ይሄኛውን ዚሮ ብላችሁ ነው የምትቆጥሩት። ኢንዴክስ ዚሮ፣ ቆይ ላሳያችሁ በእንትን። ይሄኛው ኢፒክ ፔን ይባላል፣ ለአሁን ለማስረዳ ነው የመጣሁት። ይሄኛው እዚህ ጋር አሁን አንድ ባክስ ቢኖረንና እነዚህም በሙሉ የያዘልን ማለት ነው። እንደዚህ የተለያዩ ባክሶች ቢኖሩና ያው እንደዛ ነው የፈጠረልን። የተለያዩ ባክሶች አረገልን ፎልደር ብለን ፈጠር ነው። ከዛ ፎልደሮቹን ከፋፈለልን፣ ሁሉንም እንደዚህ አድርጎ ፈጠረልን። ሜሞሪ አድሬስ ሰጠ ነው የሚባለው። ያሁን ሜሞሪ አድሬስ ነው። ሜሞሪ አድሬሱን ሰጠልን፣ ከዛ በኋላ አስቀመጠልን ማለት ነው። ይሄኛውን እዚህ ጋር ያለው ዜሮ ብለን ነው የምንጀምረው። ጽፌ ላሳያችሁ። እንደዚህ አድርገው የተለያዩ ቦክሶችን ይፈጥርልናል። ከዛ በኋላ እዚህ ጋር 100 እዚህ ጋር መጀመሪያው ላይ ዜሮ ላይ ይሆናል፣ የመጀመሪያው ኢንዴክስ ላይ ይሆናል። የመጀመሪያው ኢንዴክስ ሁሌ ዜሮ ነው። ከዛ ዜሮ ላይ ይሆናል፣ ዜሮ ላይ ይገባል። አንደኛው ላይ ደግሞ 50 ይሆናል፣ ሁለተኛው ላይ 2 ይሆናል፣ ሶስተኛው ላይ 1000 ይሆናል፣ አራተኛው ላይ ደግሞ 60 ይሆናል። አንድ ሁለት አምስት አምስት ቁጥሮች ቢኖሩንም ግን በኮምፒውተር የምንጀምረው ብዙ ፕሮግራሚንግ ቋንቋዎች ላይ የምንጀምረው ከዜሮ ነው የምንጀምረው። ዜሮ ብለን ከዛ በኋላ እስከ መጨረሻው ድረስ እንቆጥራለን ማለት ነው። ስለዚህ አሁን ይሄኛው ዜሮ ቫሊዩ ላይ ያለን 100 ነው፣ አንደኛው ቫሊዩ ላይ ያለን 50 ነው፣ ሁለተኛው ላይ 2 ነው። እንደዛ እያለ ይቀጥላል እስከ 4 ድረስ ነው የሚሄደው። 5 ቢሆንም እስከ 4 ድረስ ነው ያለን ማለት ነው። እነዚህ እንዳለ አሁን ፕሪንት ማድረግ ከፈለግን ሁሉንም ፕሪንት ማድረግ ከፈለግን ይሄኛውን ላጥፈውና ሁሉንም ፕሪንት ማድረግ ከፈለግን የምንጠቀመው ሉፕ ነው፣ ፎር ሉፕ ነው። ኢንሃንስድ ሉፕ የሚባል ነው የምንጠቀመው። ኢንሃንስድ ሉፕን አሁን ጽፌ ያሳያችኋለኝ፣ ከዛ አስረዳችኋለሁ። ኢንሃንስድ ፎር ሉፕ የሚባለው ይሄ ነው። ፎር እንላለን፣ ከዛ በኋላ ኢንት ብለን ቴምፖራሪ ቫሪያብል እንፈጥራለን። ቴምፕ ነው ብዙ ጊዜ የሚጠቀሙት ኢንሃንስ ሉፕ ላይ ሲሰሩ። ኢንት ቴምፕ ትላላችሁ፣ ቴምፖራሪ ቫሪያብል ትሰራላችሁ። ከዛ በኋላ የፈጠራችሁትን የአሬውን ቫሪያብል ኔም ትሰጣላችሁ ማለት ነው። የአሬውን ቫሪያብል ስም ትሰጣላችሁ። እኛ የአሬው ቫሪያብል ኢንትጀር ቫሪያብል ነው ያለን እና ስሙም ደግሞ ፎልደር ይባላል። የቫሪያብሉ ስሙ ፎልደር ይሆናል። ከዛ በኋላ ሲስተም ዳራ ወደ ፕሪንት ላይን ብላችሁ ቴምፕ ትሉታላችሁ። ይህንን አሁን ቴምፕ ትሉታላችሁ። አሁን ኮምፓይል አድርገን ራም ብናደርገው 152,000 እንዳለ ሁሉንም ፕሪንት አውት ያደርግልናል ማለት ነው። ይህም ያደርግልን ቴምፕ ይገባል። መጀመሪያ ቴምፕ ከዜሮ ነው የሚጀምረው፣ እንደ ቅድም እንደነገርኳቸው ዜሮ ይሆናል። ከዛ በኋላ ሁሉንም ይሄዳል፣ ዜሮ ይሆናል። ፎልደር እስከሚደርስ ድረስ ከፎር እስከሚሆን ድረስ የፎልደሩን ኢንዴክስ እስከሚሆን ድረስ ከፎር እስከሚሆን ድረስ አንዳንድ እየጨመረ ይሄዳል። ኢንክሪመንት የምናደርገውን ነገር ትተን ይሄኛውን በቀላሉ ጽፈን አድ ያደርግልናል ማለት ነው። ሁሉንም እየጨመረ ከዛ በኋላ የመጨረሻው ኢንዴክስ ላይ ሲደርስ ወይም አራተኛው ኢንዴክስ ላይ ሲደርስ ከመጀመሪያው እስከ አራተኛው ድረስ ፕሪንት ያደርግልናል ማለት ነው። አንዱን ቫሊዩ ብቻ ፕሪንት አውት ማድረግ ከፈለግን ይሄኛውን ኮሜንት አደርገዋለሁ። ከዛ በኋላ አንዱን
print እንደረ ከፈለግን አሁን ለምሳሌ አንደኛው ኢንዴክስ ፖይንት ላይ ያለውን print out እንደረ ከፈለግን system dara.print line ብላችሁ የምትፈልጉትን print የሚያረግላችሁን ኢንዴክስ ፖይንት ሰጣላችሁ አሁን እየፈለኩት አንደኛው ላይ ያለውን print እንደረግ ነው አንደኛው ላይ ደግሞ ያለው 50 ነው ስለዚህ አሁን compile አርጌ run ሳረገው 50ን print ያረግልኛል ማለት ነው ምክንያቱም የሰጠሁት ኢንዴክስ ፖይንት 1 ስለሆነ ነው አራትም ባረገው አራት ባረገውና compile አርጌ run ባረገው 60 ብሎ ያወጣልኛል ማለት ነው አምስት ባረግ ደግሞ እንደ በቀጥተኛው ቁጥራችሁ 1 2 3 4 5 ብላችሁ ቁጥራችሁ ተሳስተታችሁ 5 ብታስገቡ compile ስታረጉት run ስታረጉት error ይሰጣችኋል ማለት ነው ስለዚህ በትክክል index point-ን ቁጥራችሁ በትክክል ማስገባት አለባችሁ ማለት ነው compile ትሉትና run ትሉት አሁን 0ን ያስገባሁት 100 ይሆናል ለስትሪንግም እንደዛው ነው የስትሪንግ አሁን ፈጠን ብናይ variable-አችሁን string ታረጉታላችሁ ከዛ በኋላ እኔ አሁን የፈለኩት ፎልደሮች ውስጥ እያንዳንዱ ፎልደሮች ውስጥ ስም እንዲኖር ነው የፈለኩት ስለዚህ የተለያየ ስም እሰጣለሁኝ እነዚህን string name-ዎች ብሰጥ እያንዳንዱ ፎልደር ውስጥ የመጀመሪያው ፎልደር ላይ ወይም 0 index ላይ ያለው tesla ቢሆን ሌሎችንም ቀጣይም ላይ እንደዛው የተለያየ ስሞች ብታረጉ እንደዚህ አድርጎ ስትሪንጉን ያወጣል ማለት ነው ስትሪንጉንም ሁሉንም ፕሪንት አውት ለማድረግ ኢንሃንስድ ሉፕ ነው የምትጠቀሙት አሁን ስሙን አልቀየርኩትም ግን ያው አንድ አይነት ነገር ነው የምትጠቀሙት አን ኮመንት ላርገውና ከዛ በኋላ ኮምፓይል አርገን ራን ብናረገው ቫልዩን ስትሪንግ አርጉት ከዛ በኋላ ኮምፓይል አርጋችሁ ራን ስታረጉት ዳል ያመጣል ማለት tesla squeeze spinoza ለያንዴ ቦታን ራምና ጃን ብሎስ ስሞቹን እንዳለ ያመጣል ማለት ነው ተመሳሳይ ነገር ነው የምትጠቀሙት ከint variable ጋር ተመሳሳይ array ነው የምትሰጡት string ትላላችሁ square bracket ከፍታላችሁ ከዛ በኋላ የvariable name-አችሁን ትሰጣላችሁ ከዛ በኋላ የምትፈልጉትን variable ታስገባላችሁ ማለት ነው እነዚህን ሰዎች በነገራችን ላይ search አርጓችሁ በጣም የሚመቹን ሰዎች ናቸው ታረጋላችሁ ማለት ነው system print out ለማድረግ ከፈለጋችሁ እንደዛው system dara.print line ታረጉና compile አርጋችሁ የኛውን comment እናርገው ለጊዜው compile አርጋችሁ run ስትሉት የሚጀምረው 0 ላይ ያለውን ይቅድም ያሳይ እንዳሳየዋችሁ box ማለት ነው 0 ላይ ያለው tesla ነው 1 ላይ ያለው skrillex ነው ስለዚህ አሁን እዚህ ጋራ ሌላ index point ብሰጠው 4 ባረግለት compile አርጌ run ስለው ስሪንቫሳ ራማናጃን ያመጣል ማለት ነው እዚህ ጋራ ያስገባሁትን ስም ያወጣል ማለት ነው ሌላው ደግሞ ቫልዩን በኋላ ላይ ወይም የሆነ ስራ እየሰራችሁ ከሆነ መጀመሪያ ላይ ቫሪያብሉን ፈጥራላችሁ ከዛ በኋላ ግን ቫልዩን ቆይታችሁ ማስገባት ከፈለጋችሁ እንደዚህ ይሄኛውን ኮድ ተጠቀማላችሁ ኮዱን ጽፎን ጽፋላችሁ አሁን ፈጥረው ግን ኢንቲጀር ቫሪያብል ነው ኢንት ለዋለኝ ከዛ በኋላ ትፈጥራላችሁና ቫሪያብል ስሜን ቀይሯል ኮዱ ይሄንን ይመስላል መጀመሪያ ቫሪያብላችሁን ተወስናላችሁ ነው የወሰንኩት ቫሪያብል ዩን ልኛልኩት ኢንቲጀር ነው ከዛ በኋላ የቫሪያብል ኔማችሁን ትሰጣላችሁ ከዛ ኒው ትሉና ኢንት ብላችሁ እንደገና 7 ትላላችሁ 7 ስታረጉ ማለት ነው 7 ስታረጉ 7 ቦክሶች ይፈጥራል 7 አሁን ምንም ይላቸውም 00 ነው የሚቀመጠው ኢንት ከሆነ የሰራችሁት ቫሪያብል ኢንት ከሆነ እዚህ ቦክሶቹ ላይ ባዶ 00 ነው ሁሉም ላይ የሚሆነው ሁሉም ቦታም የሚሆነው 00 ነው እንዳለ የሚሆነው ማለት ነው ስለዚህ አሁን ሁሉም ላይ ያላችሁ 0 ነው ግን አሁን ይሄኛውን የመጀመሪያው ቦታ ላይ ያለውን የመጀመሪያው ኢንዴክስ ላይ ያለውን መቀየር ከፈለጋችሁ ይሄኛውን 00 ላይ ያለውን ወይ አንደኛው ኢንዴክስ ላይ ያለውን መቀየር ከፈለጋችሁ ይሄንን ኮድ ጽፋላችሁ ይሄንን ኮድ ስትጽፉ 1 ላይ ቫልዩን ያጠፋውና ወደ 42 ይቀየራል ማለት ነው ወደ 42 ይቀየራል ነው አሁን የሰጠሁት 42 ነው ሊስት 1 ማለት አለብኝ እዚህ ጋራ ሊስት 1 ብዬ 1 ስል ቀጥታ ወደ ኢንዴክሱ ገሄድና ከዛ 42 ይሰጣል እነዚህ ቦክሶች ሜሞሪ አድሬስ ናቸው ስትሪንግም ስናስቀምጥ እንደዚሁ ሜሞሪ አድሬስ ላይ ነው የሚሆነው የሆነ ቃል ስትጽፉ የተለያዩ ሄሎ ወርልድ ስትለውን ሄሎ ወርልድ የሚገባው እንደዚህ ቦክሶች ላይ ነው ስትሪንግስ ፈጥሩ እንደዚህ ኒው አታረጉም ግን ሜሞሪ አድሬስ ላይ ሄዶ ቁጭ ይላል እንደ ማንኛው አሬ ግን ስፈጥሩ ኒው ብላችሁ የምትፈልጉትን ቫሪያብል ታረጋላችሁ ከዛ በኋላ 7 ትልታላችሁ የምትፈልጉትን ያክል ቫልዩ እንዲፈጥርላችሁ ታረጋላችሁ ማለት ነው አሁን የመጀመሪያውን ኢንዴክስ ፖይንት ቀይሬያለሁኝ 6ኛው እንዲቀየር ከፈለኩኝ 7 ነው ያለው ግን 6ኛው ወይም የመጨረሻው ኢንዴክስ ፖይንት እንዲቀየር ከፈለኩኝ 6 ልና 24 ባረጋው እሱንም ይቀይራል ማለት ነው ይሄኛውን አሁን ፕሪንት አውት አርገን ብናይ ፕሪንት አውት ማረጋው በኢንሃንስ ፎር ሉፕ ነው እንደቀደሙ ኮሜንት ያረኩትን አጠፋዋለሁ ግን እዚህ ጋራ ስትሪንግ ነው ይሄኛውን ወደ ኢንት ትቀይሩታላችሁ እና ሊስት አረጋውታላችሁ ይሄኛው ምክንያቱም የቫሪያብል ኔማችሁ ነው የምትሰጡት ብያችኋለሁ መጀመሪያ ስጀምር ሊስት አረጋውታላችሁ ከዛ ቴምፕ ሚለው ይቀራል ለዛ ከዛ ኮምፓይል አረጋችሁ ራን ስታረጉት ሁሉንም 0 ያረጋቸውና ከዛ በኋላ እዚህ ጋራ ያለውን የመጨረሻውን 24 ያረጋል ምክንያቱም 6ኛውን 24 አርገው ብለናል እንደዛው ለከፈለግን አራተኛውንም እንደዛ እንዲሆን ከፈለግ ኮምፓይል አርገን ራን ስናረጋው አራተኛውንም እንደዛ ያረግልናል ማለት 0 1 2 3 4 አራተኛው ላይ እንደዛ ያረግልናል ማለት ይቀይራል ቫልዩ
ሌላም ደግሞ ሁለቱንም ቫልዩዎችን ሊቀየርልን ከፈለግን የኛውን ኮፒ አርጉት እና እዚህ ጋር ፔስት አርጉት። ከዛ በኋላ እዚህ ጋር ያለውን ወደ አምስተኛው አርጋችሁ የኛውን ቁጥሩን 74 ብታደርጉት ወይም ፈልጉትን ቁጥር ማድረግ ትችላላችሁ። ኮምፓይል አርጋችሁ ራን ስታደርጉት ይቀይረዋል ማለት ነው። አራተኛውና አምስተኛውን ይቀይራል። ሁሉንም እንደዚህ መቀየር ትችላላችሁ። ሊስት 5 ሊስት 1 0 ምናምን አርጋችሁ ሁሉንም ጽፉና መቀየር ትችላላችሁ ማለት ነው ቫልዩዎቹ። ስትሪንግ ደግሞ ከፈለግን ቫሪያብላችሁን ትቀይራላችሁ። መጀመሪያ ስትሪንግ ትሉታላችሁ። ከዛ እዚህ ጋራም ኒው ኢንት የሚለውን ኒው ስትሪንግ ትሉታላችሁ። ከዛ ፎር ብሎ ኢንት ቴምፕ ምናምን የሚለውን እዚህ ጋር ስትሪንግ ታደረጉታላችሁ። ለስትሪንግም እንደዛው በኢንዴክስ ፖይንት ነው የምንሄደው። ይሄኛው እንደዚሁ እንደሆነ ይቀራል፣ ግን ይሄኛው ነምበሮቹን መቀየር አለብን፣ ወደ ስትሪንግ መቀየር አለብን። ስትሪንግ ለመጻፍ ደግሞ የምንጠቀመው ደብል ኮት ነው የምናደርገው። ሁለቱም ላይ ደብል ኮት እናደርግና ሊስት ፎር እና ፋይቭ ወደ ምንፈልገው እንቀይራለን። አንዱን አክሱም ብንለው፣ አንዱን ደግሞ ኮንስታንት ኖፕል ብንለው። ከዛ በኋላ ኮምፓይል አርገን ራን ስናደርገው ሁሉንም ነል ያደርገዋል። ምክንያቱም ስትሪንግ ነው። ስትሪንግ ከሆነ ዜሮ ማድረግ አይችልም። ስትሪንግ ነምበር አይደለም፣ ወርድ ነው። የራሱ ሜሞሪ አድሬስ ይይዛል። ሲ ሲሆን አሁን እዚህ ጋር የራሱን ቦክስ ይፈጥራል፣ ሌላ ቦክስ እዚህ ጋር ይፈጥራል ለስትሪንግ ለራሱ። ከዛ በኋላ የምሰጡትን ትናውን ሲ እዚህ ላይ ይገባል፣ ኦ እዚህ ላይ ይገባል፣ ሜሞሪ አድሬስ ላይ እንደዛ ነው የሚሆነው። ስታንት ኖፕል እያለ ይቀጥላል ማለት ነው። እስከ መጨረሻው ድረስ ይሄዳል። ኮንስታንት ኖፕል ብሎ እስከ መጨረሻው ድረስ እንደዚህ ያደርጋል። ግን አሁን ባዶ ቦታ ሲገኝ ግን ዜሮ ያደርጋቸው፣ ምክንያቱም ስትሪንግ ቁጥር አይደለም ወርዶች ናቸው። ስለዚህ በዜሮ ምትክ ነል ሚል ያስገባል ማለት ነው። ማንኛውም ስትሪንግ ባዶ ሲሆን ነል ነው የሚሆነው። ሁሌ ባዶ ስትሪንግ ካላችሁ አሬ ፈጥራችሁ ባዶ ከሆነ ነል ይሆናል ማለት ነው። ልክ ኢንቲጀሮች ባዶ ሲሆኑ ዜሮ እንደሚሆኑ ይሄኛውም ላይ ነል ይሆናል ማለት ነው። ከፈለግን ይሄኛውንም መቀየር እንችላለን። የኢንዴክስ ፖይንቱን ዜሮ አድርገ ነው ይሄኛውን ደግሞ ስድስት ብናደርገው፣ ምክንያቱም ስድስት ኢንዴክስ ፖይንት ነው ያለን ሰባት ብለን ስለፈጠርን። ከስድስተኛውን እዚህ ጋር ኮንስታንት ኖፕል አድርገው ብንለው እና ራን ብናደርገው ያው ዜሮኛው ላይ እና ስድስተኛው ላይ ቫሊዎቹን ያስገባቸዋል ማለት ነው። ሌሎቹን ነል ያደርጋል። ቅድም አራትና አምስት ነበር ያደረግነው፣ አራተኛው ላይ ነል ያደርጋል፣ አምስተኛውም ላይ እንደዛው ነል ያደርጋል ማለት ነው። ቫሊዩ ከሌለው እንደዚህ ያደርጋል። ሁሉንም እንደዚህ ማድረግ ነው። ለዛሬ ያቀረብኩት ፕሮግራም ይህንን ይመስላል። ጥያቄ ካላችሁ ethiogeek.blogspot.com ላይ ገብታችሁ መጻፍ ትችላላችሁ፣ ኮሜንትም ላይ መጠየቅ ትችላላችሁ። ሰብስክራይብ አድርጉኝ፣ ቀጣይ የምለቃቸው ክፍሎች እንዲደርሳችሁ ከፈለጋችሁ። ካልገባችሁ ኮሜንት ላይ ጠይቁኝ። ይሄ አሬ ወሳኝ ፓርት ነው ለጃቫ ፕሮግራሚንግ። አሬ ወሳኝ ፕሮግራሚንግ እና ብዙ ነገሮች ያለበት ፓርት ነው አሬ። ይህንን ይመስላል ለዛሬ ያቀረብኩት ፕሮግራም። ስላያችሁልኝ አመሰግናለሁ። ቴንክ ዩ ቻው።